ጤናይስጥልን እንደምሰነበታችሁ ውድ ተመልካቾቻችን አሚካስ ሚዲያ ፕሮሞሽን እና ኮሙኒኬሽን ከኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት ጋር በመተባበር የሚያቀርብላችሁ ችሎት ፕሮግራማችን ተጀምሯል። ይህ ፕሮግራም በህግና ህገ መንግስታዊ ጉዳዮች ላይ ትኩረቱን አድርጎ በ50 ለፍርድ ቤት እየተዘጋጀ ይቀርባል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሚኪ ማንቼ እስክንድርን ድጋሚ ላስተዋውቀ ያስፈልጋል። በጭራሽ በጭራሽ በጨ ሙለቴ ማስተዋውቅ አንዱ ለነገር ነው አይደል? አዎ ወለ ሚኪ ወዳጄ እስክንድር ነጋዴ ብቻ አይደለም ቀልደዋቂ ነው። ዶንት ነጋዴ አይደለሁም። እና ምንድነህ? ሐኪም ነህ? የጦር ጀነራል? ቢዝነስማን? አሃ ቢዝነስማን ነጋዴ አይደለም? ነጋዴ ሲባል ቃሉ ለኔ የተለየ ትርጉም ይሰጠኛል ማለት ለኔ። እንዴት? እኔ እንጃ። እኔ ቢዝነስን የማየው በረጅም ጊዜ ከሚገኝ ከፍተኛ ጥቅም አንፃር ነው እንጂ ይሄ እዚያው ሸጦ እዚያው አትርፎ መሄድ አይደለም። ለኔ ግን ሁለቱም ያው ናቸው። በረጅም ጊዜም ሰርቶ የሚያተርፍ ባጭር ጊዜም ሰርቶ የሚያተርፍ ለኔ ሁለቱም ነጋዴ ናቸው። ለምሳሌ እኔን ተመልከተኛው እዚህ ሆቴል ውስጥ ለስላሳ ሻይ ማኪያቶ አናኒዝም ደሞ ቁርስ ያው ደሞ አንድም በርሜል ቱን ድራፍት ነገር ሸጣለሁኝ። ያው ነጋዴ ነኝ ማለት ነው። በጣም ጥሩ። እኔ ደግሞ አንተ ጋር ለምን እንደኔ መጣሁት? ገንዘቤን ኢንቨስት ለማድረግ ነው እንጂ እዛው ሸጬ እዛው አትርፌ ለመሄድ ነው እንዴ? አይደለም። በረጅም ጊዜ የሚገኝ ከፍተኛ ትርፍ ፍለጋ ነው። አየ ቢዝነስማን ነኝ። ኦኬ ሁለታችሁም ነጋዴዎች ናችሁ ቢዝነስማንም ናችሁ። አሁን ወደ ጉዳያችሁ ግቡ። ነይ ልሂድ። አዎ እንዴ አካሉ ለምን ትሄዳለህ? ቆይ እንጂ ምን እሰራለሁ? እስኪ አንተና ሚኪ ተነጋገሩ፣ ተማከሩ። አንተም እንደምትፈልግ ለሚኪ ነግሬዋለሁ፣ ሚኪም እንደሚፈልግ ለአንተ ነግሬያለሁ። ስለዚህ በደንብ ተግባብታችሁ ስምምነት ላይ ምደርሱ ይመስለኛል። ይገባኛል እኮ ስምምነቱ ላይ እኮ ስንደርስ አንተ እማኛለን እምትሆነ። መቼም በአንድ እማኝ የውል ስምምነት አይፈረምም። ደግሞ ዛሬ ጨርሳችሁም ትፈራረመው አይመስለኝም። ስለዚህ ስጨርሱ ደውሉልኝ። ቻው ቻው። ሻይ ቡና ሳትል እንዴ? በጊዜ ብያለሁ። ታንክ ዩ ሚኪ። ኦኬ በጣም ጥሩ ሰው ነው። በጣም በጣም ጥሩ ሰው ነው። በቅርበት ታውቀዋለህ? ከልጅነት ጀምሮ ያው ከየታላቅ ወንድሜ አብሮ አደግናቸው። የኢሳያስ ማለት ነው። ዋው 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 ዋው። ነግሮኛል አሜሪካ ያለው ወንድም? አዎ በትክክል። አንተ ግን እንዴት የሆቴሉ ብቸኛ ወራሽ ሆንክ? ወንድም አልፈለገው? ወንድሜ ብቻ ሳይሆን ሁለት እህቶቼም እኮ ካናዳ አሉ። ያው አባታችን ሲሞት ለቀብር መጥተው ነበር። መኖሪያ ቤቱን በጋራ እንድንጠቀምበት ይህን ሆቴል ደግሞ እኔ ሰርቼ እንድጠቀምበት በፍርድ ቤት ፈርመውልኝ ነበር የሄዱት። አንድ ወንድም አሜሪካ፣ ሁለት እህቶች ካናዳ እያሉ ታዲያ እኔ በሼር እንድገባ ለምን ፈለግ? ማለት እኔ ኢንቨስት እንዳደርግልህ የምትፈልገውን ያህል ከእነሱ ማግኘት ትችላለህ? አልችልም። እንዴ ለነገሩ ታላቅ ወንድሜ ትንሽ ታገሰኝ ብሎኝ ነበር። እህቶቼ እንኳን የራሳቸው ጣጣ አለባቸው። ለነገሩ ይህን ሆቴል ፈርመውልኝ ሲሄድ ከእነሱ ምንም ነገር እንዳልፈልግ አስጠንቀው ነበር ይላኩኝ። ለዚህ ነው አብሮኝ የሚሰራ ሰው የፈለኩት። እንጂ ወንድም ቢሰጥ ኖሮ እኔ አልፈልግም ነበር። ወይ እውነት እውነት፣ በፍጹም ምንም አልፈልግም ነበር።
ግልጽነትን በጣም ወድጃለሁ። ሁልጊዜም እኮ ግልጽ ሰው ነኝ፣ ያው ሙሉ ለሙሉ ማለት ነው። ለኔ ይመቸኛል። ግን የቢዝነስ ማን መሆን መቻል ግን እንጃ። እንዴት አንተ ግልጽ ሰው አይደለም እንዴ? ላውም ብቻ አንድ ነገር ብቻ ሙሉ በሙሉ ግልጽ ሆኜ ልንገር፣ ሙሉ በሙሉ ግልጽ ሰው አይደለሁ። አየ ቢዝነስ ማን ነኝ ማለት የቢዝነስ ሰው ግልጽ አይደለም ማለት ነው? በጭራሽ በጭራሽ። አካሉ ስለኔ ምንም ነገር አልነገረም። ነግሮኛል። ጥሩ ሰው፣ ግልጽና በጣም ጎበዝ ነጋዴ እንደሆንክ ነው የነገረኝ። መጥፎ ሰው አይደለሁ። ጎበዝ ነጋዴ ስለመሆኔ ግን አላውቅም። ኦኬ፣ እንግዲህ እስቲ አንዴ በድጋሚ ሊያትና እንነጋገር። በጣም ጥሩ። ያው መጸዳጃ ቤት እንግዲህ እንዴት ነው የምንሰራው? ያው እኔ እቺ መጠነኛ ሆቴል አለች፣ አንተ ገንዘብ አለ እኮ። ስለ ውሉ አካሉ ነግሯል አይደል? ነግሮኛል። ግን 200 ሺህ ብር ሰጣኝ፣ 300 ሺህ ብር ላይ የምፈርመው ነገር ትንሽ ከብዶኝ ነበር። ሚኪ ዋስትና ስለሚያስፈልገኝ እኮ ነው። ሚኪ ይሁን እንግዲህ ተስማምቻለሁ። እኔ አልገባኝም ኪ፣ ለምንድን ነው ይሄንን ሁሉ የምትዋዋለው? ስራ ለመስራት ነው አዝገረደ። ስራ ለመስራት ዳውስ መግባት አለብህ? አስፈላጊ ከሆነ ግን ማንኝ ዳውስት እየገባው አይደለም። 200 ሺህ ብር ወስደ ግን 300 ሺህ ብር ደወሰደ መፈረም ማለት ምን ማለት ነው? ይኸውልሽ 200 ሺህ ብር እኮ የተፈለገበት ምክንያት ለመሰልሽ የሆነ የቤት ውስጥ እቃዎችን ለማሟላት ነው። ጠረጴዛውን፣ ወንበሮች፣ ባንኮኒው ጋር የሚስተካከል ነገር አለ፣ ቀለም። አይ ለዚህ ሁሉ ደግሞ ብር ያስፈልጋል። ስለዚህ ሰውየው በብሩ እኔ ደግሞ በቤቴ፣ ያው ማለት ለሶስት አመት ትርፍ በጋራ ልንሰራ ነው ተስማማነው። እሺ ይኸውልሽ ጽጌ፣ ቤቱ እንደ አዲስ ስራ ሲጀምር ገቢ ካለው ሰየው አድርገውና ቢከስርስ? ሰውየው ምን ማስያሻል? አንድ ሁለት ሶስት አመት መስጠት የለብንም? በቃ ያው ዋስትና ማለት ነው፣ ሌላ ምንም ነገር የለውም። ለምን አትታገስም እኮ? እንዴ ምንድን ነው የምታገሰው? እንደዚህ ያለ ስምምነት ውስጥ ለምን ትገባለህ? ወንድምህን ትንሽ በትዕግስት ለምን አትጠብቀውም? ጽጌዬ፣ አውሮፓና አሜሪካ ያሉበትን የኢኮኖሚ ክራይሲስ እያየሽ እንደዚህ ብለሽ ትጠይቂኛለሽ? እነሱም በችግር ላይ ናቸው አሉ። እኔ እኮ በኋላ ጭቅጭቅ እንዳይመጣ ብዬ ነው። ግድ የለሽም የእኔ ቆንጆ፣ ምንም ጭቅጭቅ አይነሳም። እናት እስኪ ሰውየው በጣም ጥሩ ሰው ነው። በምን አወቅ? ካወቅከው እኮ ሶስት ወይም አራት ቀን ቢሆን ነው። ጽጌዬ መኝኝ፣ እኔ ጥሩ ሰዎችን እንዲሁ አይቼ ነው የማውቃቸው። እንዲሁ ሊሆን ይችላል፣ ግን አስፈሪ ውል ነው። ሆቴሉ መያዣ ማድረግ ማለት እኮ አይደለም። ደግሞ እኮ የውስጥ ውል አለ። በአስገዳጅ ሁኔታ ወይንም በጋራ ስምምነት ውሉ ሊፈርስ ይችላል የሚል አንቀጽ አካተንበታል። ግድ የለሽም ነይልኝ። እንደውም ልንገርሽ፣ ከሰዓት ውሉ ላይ እጮኛዬም ትኖራለች ብያቸዋለሁ። እሺ አንቺ ሄደሽ ትፈርሚያለሽ።
ታዲያ ያንን ይዶሮ የሞነ ጫጨር የሚመስለው ፊርማሽን ግን ታስቀሪልኛለሽ? እንዴት ነው ሚኪዬ? በደንበኛ አቡካቶ የተሰራ ይመስላል። ጥሩ ይመስላል። እሺ፣ ተዋዋዮች ቅር ያላችሁ ይምጣ ይጨመር የምትሉት ነገር ካለ። እኔ አንድ ጥያቄ አለኝ። ሙለታ፣ አንተ እኮ ማይ ነህ እንጂ ተዋዋይ አይደለህም። የለም፣ ከምሬ ነው። እሺ፣ ምንድን ነው? ውልና ማስረጃ ሄደው ለምን አይፈራረሙ? አየ ሙለታ ነገር ሁሉ ሲነበብ አልሰማ? ሰምቻለሁ። 200,000 ብር 300,000 ብር እያል ስናወራስ? ይቅርታ። አይ ሶስተኛ አማኛችን። እሺ፣ ገንዘቡን ይዘሃል እስክንድር? አዎ አዎ አዎ። ግማሹን በጥሬ ግማሹን ደግሞ በቼክ ሰርቼዋለሁ። ይቻላል። ገንዘቡን ቁጠረው፣ ቼክን ፈርም፣ ተቀባበሉና ተፈራርሙና ያው ከዚያ እኛንም የፍንጥር በሉና። ምን ችግር የለው። ያው ገንዘቡን ቆጠር ትችላለህ። ነው ሚኪ? ብራዘር ከተፋለ። የቱ ብራዘር? አንቺ ደግሞ ስንት ወንድም ነው ያለኝ? ኢሳያስ ነው ከአሜሪካ። ኢሳያስ ከአሜሪካ? ሳልነግርህ የመጣሁት ሰርፕራይዝ ላረግህ ነው አይለኝ መሰለሽ? ወይ ጉድ! ገና አልነገርከውም አይደል? እንዴ ምን ብዬ ነግረዋለሁኝ? እሱ ጀመረልሻ? አይዞህ፣ ታገስ ታገስ ላልኩ ጉዳይ ነው የመጣሁት። ብር ጭኛለሁ አይለኝ መሰለሽ? ነገርከው? ምን ብዬ ነው የምነግረው? እንዳትነግረው። ወይ ጉድ! እሺ አሁን ምንድን ነው የሚሻለኝ? ትንሽ ጊዜ እናገኝ እናስብበታለን። እንደው ሰይጣን ነገር ግን አይገርምሽም? ከእስክንድር ጋር ተዋውዬ ሳምንት እንኳን ሳይሞላ ከተፍ ማለቱ አይገርምሽም? እሺ አሁን ቶሎ ነው የለኝ እባክሽ። እሺ እሺ። ምን አድርግ ነው የምትለኝ አቶ እስክንድር? እኔንስ ምን አድርግ ትለኛለህ ሚኪ? እኛ ከተስማማን ሁሉ መፍረስ ይችላል አይደለም እንዴ? ለምን እናፈርሳለን? ለምን ተዋዋለን? ለምን እናፈርሳለን? ይሄ ህፃናት እቃቃ ጨዋታ ነው እንደያዝ ነው? ቆይ ገንዘቤን አልሰጠውም። 300,000 ብር 300 200,000 ብር 300,000 ብር 200,000 ብር እንዴ ምን ሆናል? አቶ እስክንድር ይኸው አቶ አካሉ እኮ አለ። በጥሬ ገንዘብና በቼክ ስትሰጠኝ ይኸው አለ እኮ። እኔ እኮ ገንዘቤን ሳወጣ ከዚህ ቤት በአመት ምን ያህል ላተርፍ እንደምችል አቅጄና ሂሳብ አድርጌ ነው። አቶ እስክንድር እመነኝ እመነኝ፣ አንተ ከሰጠኝ ገንዘብ አውጥቼ ሰባራ ማንኪያ እንኳን አልገዛውም። ያው እንዳላለ ለግል ጥቅሜ አላዋልኩትም። ለእኔ ግን ውሏል። ስማኝ፣ ይኸውልህ ውላችን ላይ እኮ በአስገዳጅ ሁኔታ ወይንም በጋራ ስምምነት ውሉ ሊፈርስ ይችላል የሚል አንቀጽ ተቀምጧል አይደለም? ምንም አስገዳጅ ሁኔታ አልተፈጠረማ። ከሙናቱ አካሉ እባክህን፣ እንደሚሆን አድርገኝ እንጂ። ይኸው ወንድሜ መጥቷል። ምን አለ ብታስማማ። እናንተ ይኸው መስማማት አትችሉም እንዴ? ምን እያልክ ነው አካሉ? ለስራ እኮ ነው ገንዘቤን ያወጣሁት። እሺ ልክፈላ። ጥሩ፣ በሙሉ መቻ ጉድዬ ልስጥ አልኩኝ እኮ 300,000 ብሩ። የምሬን ነው? የምሬን ነው። ጥሩ ሰው ነበር የምትመስለኝ። ነኝ እንዴ? ምን በደልኩ? እንግዲያው የሰጠኝ 300,000 ብር ሳይሆን 200,000 ብር። እንግዲያውስ ውሉ ላይ የሰፈረውን የማፍረሻ ካሳ ከፍዬ ውሉን አፈርሳለሁ። በጭራሽ አችልም ሚኪ፣ አችልም። ጥሩ፣ እንግዲያውስ ህግ ይዳኘናል። እሺ ጥሩ፣ ይዳኘናል፣ ፍርድ ቤት ይዳኘናል።
የመጀመሪያ ደረጃ ፍርድ ቤት ዳኛ ደበበ ኃይለ ገብርኤል በዛሬው ዕለት የምንመለከተው መዝገብ በከሳሽ እስክንድር ተክሉና ተከሳሽ ሚካኤል ኃይሉ መካከል ያለውን ጉዳይ ነው የምንመለከተው። ግራቀኙ ቀርበዋል። እስክንድር ተክሉና ሚካኤል ኃይሉ እስክንድር ተክሉ አቤት ሚካኤል ኃይሉ አቤት ይህ መዝገብ ለዛሬ ተቀጠረው ክስ ለመስማት ነው። በዚህ መሰረት ክስ እንሰማለን። በመጀመሪያ ስለ ክሱ የሚያስረዱን ከሳሽ ናቸው። ስለዚህ ስለ ክሱ ያስረዱን። ከተከሳሽ ጋር አብረን የንግድ ስራ ለመስራት ውል ተዋውለናል። በዚህ መሰረት እኔ 300 ሺህ ብር ላዋጣና እሱ ባቋቋመው የንግድ ስራ ድርጅት አብረን ነግደን ትርፉንም አብረን ለመካፈል ተዋውለን ነበር። ይህንንም ብር ሰጥቻለሁ። ብሩንም ለመቀበሉ በፊርማው አረጋግጧል። ሆኖም ግን ገንዘቡን ከወሰደ በኋላ ውጭ ሀገር የሚኖረው ወንድሜ ገንዘብ ይዞልኝ ስለመጣ ካንተ ጋር መስራት አልፈልግም ብሎኛል። ገንዘቤንም ለመመለስ ፈቃደኛ ስላልሆነ በሕግ ኃይል ተገዶ ገንዘቤ እንዲከፈልኝ ጠይቃለሁ። የውሉን ማስረጃ በሚገባ አቅርቤያለሁ ጌታዬ። እርስዎ ምን ይላሉ? እርግጥ ነው ከከሳሽ ጋር አብሮ የመስራት ውል ነበር። ግን የተቀበልኩት 300 ሺህ ብር ሳይሆን 200 ሺህ ብር ነው። ለዚህም ደግሞ ይኸው ምስክሮች አሉ። ከከሳሽ ገንዘቡን ወዲያው እንደተቀበልኩ ወንድሜ የሚያስፈልገኝን ገንዘብ ይዞልኝ ስለመጣ 200 ሺህ ብሩን ልመልስልህ ብለው እምቢ አለኝ። ይኸው አሁንም 200 ሺህ ብሩን ለመክፈል ፈቃደኛ ነኝ። አሁን በተሰጠው መልስ ላይ ምን ይላሉ እርስዎ ከሳሽ? ማስረጃውን እኮ አቅርቤያለሁ። ውሉ ላይ በግልጽ ተመልክቷል። የሰጠሁት 300 ሺህ ብር ነው። እሺ፣ ፍርድ ቤቱ ከዚህ በመቀጠል የሚሄደው ለግራቀኛችሁ ጥያቄ ያቀርባል። በመጀመሪያ ጥያቄ የምናቀርበው ለተከሳሽ ነው። ጥያቄ የምናቀርበው ይሄንን ወረቀት ሰነድ ይመልከቱና ጥያቄን ጠይቆታለን መልስ ይሰጡናል። ሁሉንም በቢያሉኝ አሺ ሁሉን ከተመለከቱት ይህ ሰነድ ከከሳሽ ጋር ያደረጉት ውል ነው። አሁን በሰነዱ ላይ ያለው ፊርማ የእርስዎ ነው? አሁን የኔ ፊርማ ነው። ሁሉን በምን ሁኔታ ነው የፈረሙት? አላነበቡም ሲፈርሙ? አንብቤዋለሁኝ። ሲፈርሙ ምስክሮች በቦታው አልነበሩም? አሁን ነበሩ። ያው እነሱ ነበሩ። ከመስክሮቹ አንዱ ነኝ። ውሉ ሲደረግና ገንዘቡ ሲቀበሉ በቦታው ነበርኩ። እንዳስረዳ ይፈቀድልኝ። እርሶ ማነዎት? ከመስክሮቹ አንዱ ነኝ። ሁኔታውን በሚገባ ስለማውቀው እባክዎ ላስረዳ ይፈቀድልኝ። መስክሬ ናቸው። ሁሉንም ነገር በደንብ ስለሚያውቁ ያስረዱልኝ። መስክሮች የሚሰሙበት ራሱን የቻለ የህግ ስርዓት አለው። መስክሮች የሚሰሙት መስክሮች ወይም ደግሞ ግራቀኞ ገኖች ስለፈለጉ አይደለም ምስክሮች የሚሰሙት። እኛ በመንፈልገውት ጊዜ እንጠራውታለን። ስለዚህ ባክዎን ይቀመጡ እርሶ። ውሉን ካነበቡ ታዲያ በውሉ ላይ የተጻፈውን የገንዘብ መጠን አልተመለከቱም? አስተውያለሁኝ። ውሉ ላይ የሰፈረው እኮ 300 ሺህ ብር መሆኑን አልካድኩም። እኔ ግን የተቀበልኩት 300 ሺህ ብር ሳይሆን 200 ሺህ ብር ነው። ይኸው ለዚህም ደግሞ ምስክሮች አሉ። ታዲያ በውሉ ላይ 300 ሺህ ያለ እርሶ 200 ሺህ ለምን ተቀበሉ? ያስገደደዎት ሰው ነበር እንዴ? በፍጹም ያስገደደኝ የለም። ግን በወቅቱ ያስገደደኝ የነበረብኝ ችግር ነው። ደግሞ እንደ ዋስትና ይረዳልን ብዬ ነው። ውሉ እኮ 300 ሺህ የተበደሩ መሆኑን ብቻ ሳይሆን ይህንን ገንዘብ ውሉ በተፈረመለት የተረከቡ መሆኑን ጭምር ይገልጻል። አዎ 300 ሺህ ብር መሆኑንማ አልካድኩም። ግን እኔ የምከራከረው አሁን የተቀበልኩት 300 ሺህ ብር ሳይሆን 200 ሺህ ብር ነው። እንዴ ክቡር ፍርድ ቤቱ ለምንድን ነው የምስክሮቹን ቃል የማይሰማልኝ? ምስክሮቹ መጥተዋል እንዴ? አዎ ያው እነሱ ናቸው። ክቡር ፍርድ ቤት በግልጽ የተቀመጠው ውል እያለን ምስክሮቹ የሚሰሙት ለምንድን ነው? አሁን ምስክሮች እንስማ አላልንም። ምስክሮቹ መቅረባቸውን ለማረጋገጥ ብቻ ነው። እሺ እናንተ ከስንጠራችሁ ትመጣላችሁ። እስከዛው ድረስ ደጅ ትቆያላችሁ።
ምስክሮቹ ምን ነው የሚያስረዱት? ምስክሮቹማ የወሰድኩት ብር 300 ሺህ ብር ሳይሆን 200 ሺህ ብር መሆኑን እንዲያስረዱልኝ ነው የምፈልገው። ደግሞ ያው በቼክና በጥሬ ገንዘብ ሲቀበል የአይን ምስክሮች ነበሩ። ከሳሽ የምስክሮቹ መስማት በሚመለከት ምን ይላሉ? ምስክሮቹማ ራሳቸው በውሉ ላይ ኮፈርመዋል። አሁን በሱ ተደለለው የፈረሙትን ፊርማ ሊክዱ ነው። ስለዚህ እነዚህ ምስክሮች ሊመሰክሩ አይገባም ነው ምለው። የቃል ክርክሩ በዚሁ ያበቃል። ፍርድ ቤቱ መዝገቡን መርምሮ ምስክሮቹ መስማት አለባቸው ወይስ የለባቸውም በሚለው ላይ ብይን ይሰጣል። እስከዛው አረፍ በሉ። የምስክሮቹ መስማት አስመልክቶ ፍርድ ቤቱ ብይን ሰጥቷል። ብይን ከሳሽ ለተከሳሽ አብረው የንግድ ስራ ለመስራት በማሰብ ብር 300 ሺህ መስጠታቸውን በመግለጽ ክስ አቅርበዋል። ለዚህም ታህሳስ 1 ቀን 2004 ዓ.ም የተጻፈ ውል አያይዘዋል። ተከሳሽ ለክሱ በሰጡት መልስ ገንዘብ መውሰዳቸውን ሳይክዱ የገንዘቡን መጠን ግን በክሱና በውሉ ላይ እንደተመለከተው ብር 300 ሺህ ሳይሆን ብር 200 ሺህ መሆኑን በመግለጽ የሰው ማስረጃ አቅርበዋል። ተከሳሽ በእርግጠኝነት የተቀበሉት የገንዘብ መጠን ለማስረዳት የሰው ማስረጃ ያቀረቡ ሲሆን ከሳሽ ደግሞ የሰነድ ማስረጃ አቅርበዋል። ተከሳሽ የተበደሩትን የገንዘብ መጠን በሰው ማስረጃ ላስረዳ ሲሉ ከሳሽ ደግሞ ምስክሮች ሊሰሙ አይገባም በሚል ተከራክረዋል። ፍርድ ቤቱም በዚህ ጉዳይ ላይ ምስክሮች ሊሰሙ ይገባል ወይስ አይገባም የሚለውን ጭብጥ መስርተዋል። በፍትሐብሔር ሕግ ቁጥር 1730 ላይ እንደተመለከተው ለአንድ ውል ምስክሮች አስፈላጊ በሆነ ጊዜ ምስክሮቹ እንዲመሰክሩ የሚፈለገው ተባባዮቹ ውሉን ተስማምተው የፈጸሙ መሆናቸውንና የውሉ ቃልም ምን እንደሆነ ለማረጋገጥ ብቻ ነው። ከብር 500 ሺህ በላይ የሚደረግ ክፍያ በጽሁፍ መደረክ ያለባቸው ውሎች ውስጥ አንዱ መሆኑ በፍትሐብሔር ሕግ ቁጥር 2472 ላይ ተመልክቷል። እንዲሁም ሕጉ በጽሁፍ እንዲሆኑ ያዘዛቸው ውሎች ካልተቀደዱ ወይም የጠፉ መሆናቸው ካልተረጋገጠ በቀር እነዚህን ውሎች በምስክሮች ወይም በህሊና ግምት ለማስረዳት እንደማይቻል የፍትሐብሔር ሕግ ቁጥር 2003 ይደነግጋል። በውሉ ላይ የተመለከቱት ቃላቶች በፈራሚዎች ሙሉ እምነት የሚጣልባቸው በቂ ማስረጃ መሆናቸውን፣ እነዚህን ቃላቶች መቃወም የሚቻለውም ቃሉ ይሄ ነው የሚለው ወገን በማስመል ብቻ እንደሆነ የፍትሐብሔር ሕግ ቁጥር 2006 ያስቀምጣል። በተያዘ ጉዳይ ላይ ሁለቱ ወገኖች ያደረጉት የውል ሰነድ አልጠፋም ወይም አልተቀደደም፣ ውሉ ላይ ያለው ፊርማ የተከሳሽ ስለመሆኑ አልተካደም፣ ተከሳሽ ይህንን ውል ወደውና ፈቅደው ማድረጋቸው አላከራከረም፣ በተጨማሪም ውሉ በጽሁፍ እንዲሆን ከሚያዛቸው ሕግ ከሚያዛቸው ውሎች ውስጥ አንዱ ነው። እንደነዚህ አይነት ውሎችን በምስክሮች ማስረዳት እንደማይቻል ከላይ የተጠቀሱ ድንጋጌዎች ያስገነዝባሉ። ስለዚህ ተከሳሽ ውሉን በምስክሮች ላስረዳ በማለት ያቀረቡትን ጥያቄ ፍርድ ቤቱ አልተቀበለውም። ጥሩ እንግዲያው ከሳሼ የሰጠሁት 300 ሺህ ብር ነው ብሎ ህሊናው የሚያምንለት ከሆነ ይማልልኝ። ማለት ይፈጽማሉ? አይ ማለት ሃይማኖት የለኝም። እኔ ምለውን ይላሉ ጆን ወደ ላይ አድርገው። በውሉ ላይ የተመለከተው ቃል ይህ መሆኑን አረጋግጣለሁ። ክርክራችሁ እንግዲህ በዚሁ የተጠናቀቀ ስለሆነ ፍርድ ቤቱ መዝገቡን መርምሮ ፍርድ ይሰጣል። እስከዛው አረፍ በሉ። ፍርድ ቤቱ መዝገቡን ተመልክቶ ፍርድ ሰጥቷል። ፍርዱን እናነባለን። ከሳሽ በተከሳሽ ላይ ታህሳስ 20 ቀን 2004 ዓ.ም በተጻፈ ያቀረቡት ክስ የንግድ ስራ አብሮ ለመስራት ብር 300 ሺህ እንዲሰጣቸው ተከሳሹ ጠይቋቸው ብር 300 ሺህ መስጠታቸውንና የንግድ ስራውን አብሮ ለመስራት ፈቃደኛ ባለመሆኑ ብር 300 ሺህ እንዲመልስላቸው ቢጠይቁት ይህን ገንዘብ ሊመልስላቸው ፈቃደኛ አለመሆኑ በመግለጽ ክስ አቅርበዋል። ከዚህ ጋር በማያያዝ ውሉን አቅርበዋል። ተከሳሽ በበኩሉ በሰጠው መልስ ምንም እንኳን በውሉ ላይ 300 ሺህ ብር የተመለከተ ቢሆን የተቀበለው ገንዘብ 200 ሺህ መሆኑን በመግለጽ ክዶ ተከራክሯል። ለዚህም የሰው ማስረጃዎችን አቅርቧል። የሰው ማስረጃዎችን በሚመለከት ፍርድ ቤቱ ቀደም ሲል ብይን ሰጥቷል። ተከሳሽ ገንዘቡን ያልወሰደ ወይም የከፈለ ስለመሆኑ ያቀረበው ማስረጃ የለም። ይልቁንም ብር 200 ሺህ መውሰዱን አምኖ ቀሪውን መጠን ግን ያልተበደረ በመሆኑ በሰው ማስረጃ ለማስረዳት ጠይቋል። ሆኖም የብድር ሰነድን በሰው ማስረጃ ማስተባበል እንደማይቻል ፍርድ ቤቱ ቀደም ሲል ብይን ሰጥቶበታል። ስለዚህ
ተከሳሽ ይቀርበበትን ክስ ያላስተባበለ በመሆኑ ክስ ይቀርበበትን የገንዘብ መጠን ብር 300 ሺህ ለከሳሽ እንዲከፍል ተፈርዷል። ፍርዱ በምን መልኩ እንዲፈጸምለት ይፈልጋሉ? ተከሳሹ 200 ሺህ ብር ያለው መሆኑንና መክፈልም እንደሚችል ቀደም ብሎ ሲናገር ነበር። ስለዚህ ይህን ገንዘብን ባስቸኳይ እንዲከፍለኝ፣ ቀሪው 100 ሺህ ብር ደግሞ በ15 ቀን ውስጥ ካልከፈለኝ የንግድ ቤቱ ባራጅ እንዲሸጥና እንዲከፈልኝ ታዘዝልኝ። አርሶስ ስለዳው አከፋፈል ምን ይላሉ? ግድልም 200 ሺህ ብሩ የራሱ ነው መልስለታለሁ። ግን በፍርዱ ሳኔው ቅርስ ለተሰኘው ይግባኝ ይላሉ። ይግባኝ መጠየቅ መብቶ ነው። በይግባኝ ውሳኔውን ካስለወጡ በዚህ የፍርድ ቤት በሰጠው ውሳኔ ስለማይገደዱ ቀሪ ይሆናል። ነገር ግን አሁን የተፈረደውን ፍርድ ለማስፈጸም በስታቸው በኩል 200 ሺህ ብሩን አሁን ይክፈለኝ፣ ቀሪውን 100 ሺህ ብር በሚመለከት በ15 ቀን ውስጥ ይህን ማረክ አልቻለ ግን ንብረቱ ይሸጥልኝ እያሉ ናቸው። እና እርስዎ ምን ይላሉ ይህን በሚመለከት? ያው እኔ ገንዘብ የለኝም፣ ጊዜ ሰጠኝ ያው እየሰራው ከፍላለሁ። ምን ያህል ጊዜ ይሰጡት? አንድ አመት። በቀረበው ጥያቄ ላይ ተቃውሞ አለዎት አከፋፈሉን በሚመለከት? አዎ አንድ አመት ይርቃል፣ አውቆ ነው መክፈል ይችላል። ስለዚህ በ15 ቀን ውስጥ ይደረግልኝ። እሺ፣ የፍርዱን አፈጻጸም በሚመለከት ፍርድ ቤቱ ጉዳዩን ከፍትሐብሔር ስነ ስርዓት ህግ ቁጥር 186 አንጻር በመመልከት የሚከተለውን ውሳኔ ሰጥቷል። ውሳኔ አንድ፣ ተከሳሽ ክስ የቀረበበትን ገንዘብ ከነወለዱ ይክፈሉ። ሁለት፣ ከሳሽ በዚህ ክስ ለደረሰባቸው ወጪ ዝርዝሩን ያቅርቡ። ሶስት፣ ተከሳሽ ለመክፈል የተስማሙትን ብር 200 ሺህ ለከሳሽ በ10 ቀናት ውስጥ ይክፈሉ። አራት፣ ቀሪውን ብር 100 ሺህ ተከሳሽ በ6 ወራት ጊዜ ውስጥ አጠናቀው ይክፈሉ። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ። ችሎቱ የዕለቱን ስራ በዚሁ አጠናቋል። የዛሬው ፕሮግራማችን እስካሁን የተመለከታችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ ያመሰገንን። አስተያየቶቻችሁን በስልክ መስመሮቻችን ደውላችሁ እንድትነግሩን ለመግለጽ እንወዳለን። ቤተልሔም ጌታቸው ፕሮግራሙን እያስተዋወቅኩ እስካሁን አብራችሁ ቆይታ አድርጌያለሁኝ። ሳምንት በዚህ ሰዓት እንገናኛለን። እስከ ሳምንት ሰላም ሁኑ።